ወደ ቀዳሚው ቢዝነስ ነክ መረጃችን ስናመራ በኢትዮጵያ መንግስትና በተባበሩት አረብ ኤምሬቶች መካከል እየተካሄደ የሚገኘው በንግድና ኢንቨስትመንት ላይ ያተኮረው ፎረም ለሀገራችን ሰፋፊ የኢንቨስትመንት እድሎች እንደሚከፍት ተገልጿል። በአዲስ አበባ ለሁለተኛ ጊዜ እየተካሄደ የሚገኘው ይህ ፎረም በሁለቱ ሀገራት መካከል ያለውን የንግድ እንቅስቃሴ በከፍተኛ ሁኔታ እንደሚያሳድግም ነው የተነገረው። ዱባይና ኢትዮጵያ አሁን ካላቸው ጠንካራ ግንኙነት አኳያ በዱባይ ኢንቨስተሮች በኩል ትልቅ ኢንትረስት አለ። ግን እንደዚህ አይነት ፎረም መኖሩ ምንድን ነው? ምን ላይ ነው እድል ያለው? የትኞቹ ዘርፎች ላይ ብሳተፍ ያዋጣኛል? ምን አይነት ማበረታቻዎች ነው የኢትዮጵያ መንግስት የሚሰጠው የሚለውን ነገር በደንብ እንዲረዱና ከዚህም ውይይት በኋላ እየሄዱ ያሉ በተለይ ኢንዱስትሪ ፓርኮቹን ደግሞ ለኢንቨስትመንት ምቹ ሁኔታን የሚፈጥሩ ስለሆኑ በአንድ ቦታ አንድ ኢንቨስተር የሚያስፈልገው መሰረተ ልማት በሙሉ የተሟላበት የተሳለጠ የመንግስት አገልግሎት የሚያገኝበትን ቦታ ስለሆነ እሱን በአካል ማየታቸው ከሰሙትም በላይ ኢትዮጵያ አሁን ለንግድና ኢንቨስትመንት ክፍት ነች፣ ዝግጁ ነች የሚለውን መልእክት በደንብ እንዲያዩት እድል ይሰጣቸዋል ማለት ነው። ምክትል ኮሚሽነሩ አክለውም በኢትዮጵያ በኩል የግብርና ምርቶችን በማቀነባበር በሆርቲካልቸር ወይም በአበባ በአትክልትና ፍራፍሬ ኢንዱስትሪዎች፣ በአይሲቲ፣ በጨርቃጨርቅና አልባሳት፣ በቆዳና የቆዳ ውጤቶች፣ በቱሪዝም፣ በኃይል ማመንጫ እንዲሁም በሌሎችም በርካታ መስኮች ያሉት የኢንቨስትመንት አማራጮችን ጠቁመዋል። እነዚህን የኢንቨስትመንት አማራጮች ተደራሽ ለማድረግ ደግሞ የተለያዩ የመሰረተ ልማት ዝርጋታዎች ማለትም የአየር፣ የየብስና የባቡር ትራንስፖርቶች እንዲሁም መሰል መሰረተ ልማቶች መኖራቸውም ነው የተገለጸው። ፎረሙ የተባበሩት አረብ ኤምሬቶች ኢንቨስተሮችን ወደ ኢትዮጵያ ከመሳቡን በተጨማሪ ኢትዮጵያውያን ኢንቨስተሮች ከዱባይ ከመጡት ጋር በተጠቀሱት ዘርፎች ላይ መስራት እንዲችሉ መንገድ የሚከፍትና በአረብ ሀገራቱ ያሉትን ሁኔታዎችን መመልከት እንዲችሉ የሚረዳ ይሆናል ተብሏል። ገነት ደንሰሞነች የዘገበችው። በኢትዮጵያ የምርት ገበያ አማካኝነት በአማራጭነት ሲገበያዩ የቆዩት የቀይ ቦሎቄና የአረንጓዴ ማሾ ምርቶች በአስገዳጅነት በምርት ገበያው በኩል ሊገበያዩ ነው። የኢትዮጵያ የምርት ገበያ እንዳስታወቀው ከአዲሱ ዓመት የምርት ዘመን ጀምሮ የመረከቢያ ቅርንጫፎቹን በማሰናዳት ምርቶቹ በስሩ እንዲገበያዩ እንደሚያደርግና ይህም የኮንትሮባንድ ንግድና ህገወጥ የገንዘብ ዝውውርን ለመቀነስ እንደሚረዳ አመልክቷል። ግብይቱ በተቋሙ ስር እንዲካሄድ በንግድ ሚኒስቴር አማካኝነት ውሳኔው መተላለፉን የገለጸው ተቋሙ በተጨማሪም ኑግ በምርት ገበያው የሚገበያይ አስረኛ ምርት በመሆን በቅርቡ ዘመናዊ የግብይት ስርዓቱ እንደሚቀላቀል ለአዲስ ነገር በላከው መግለጫ አሳውቋል። በተያያዘ ዜና የኢትዮጵያ ምርት ገበያ ባሳለፍነው ነሐሴ ወር 2.4 ቢሊዮን ብር ዋጋ ያላቸው 41339 ቶን የተለያዩ የግብርና ምርቶችን አገበያይቻለሁ ብሏል። በነሐሴ ወር ተገበያይተዋል የተባሉት ምርቶችን ቡና፣ ሰሊጥ፣ ነጭ ቦሎቄና አኩሪ አተር እንዲሁም አረንጓዴ ማሾ ሲሆኑ ለውጭና ለሀገር ውስጥ ገበያ የቀረቡ ሁሉም አይነት የቡና ምርቶችን በድምሩ በ1.9 ቢሊዮን ብር መገበያየታቸውን ከኢትዮጵያ ምርት ገበያ መግለጫ ለመረዳት ችለናል። ይህው የቡና ግብይትም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ35% የዋጋ ጭማሪ አሳይቷል ተብሏል። 5115 ቶን ሰሊጥ በነሐሴ ወር በ292.79 ሚሊዮን ብር ተገበያይቷል ያለው ምርት ገበያው ይህም በዋጋ ደረጃ ካለፈው ዓመት የ155% ጭማሪ ታይቶበታል ሲል አሳውቋል። በዚሁ በነሐሴ ወር 7498 ቶን አኩሪ አተር በ115.32 ሚሊዮን ብር፣ 1955 ቶን አረንጓዴ ማሾ በ58.34 ሚሊዮን ብር እንዲሁም 1386 ነጭ ቦሎቄ ደግሞ በ28 ሚሊዮን ብር መገበያየታቸውንና በዋጋ ረገድ የ19% ቅናሽ ከታየበት የነጭ ቦሎቄ ምርት በስተቀር ሌሎቹ ምርቶች ዋጋቸው ጨምሮ መታየቱ ተመልክቷል። መረጃውን ያጠናቀረው አቤል አበበ ነው።